አሸባሪው የተነግ ቡድን በሀገራችን ኢትዮጵያ በስልጣን በቆየበት ወቅት በኢትዮጵያውያን ላይ በርካታ ግፎችን ፈጽሟል። አሸባሪው የተነግ ቡድን ሀገርን በብሔር በቋንቋ በዘርና በሃይማኖት ባህል ፈጽሞ እንድንለያይ አድርጎ የሾህ አዝመራውን ሲዘራ የኢትዮጵያን ታሪክ በማጥፋት ዜጎችን ሲያሰቃይ መቆየቱ ታሪክ የማይረሳው ጠባሳ ነው። የግፉና መከራው ተሸካሚ በግንባር ቀደምትነት የአማራ ክልል ህዝብ ተጠቃሽ ነው። አሸባሪው ህወሓት በስልጣን በነበረበት ወቅት በህግ ሳይሆን በሴራ የአማራን ለመሬቶች በመውሰድ ከ30 ዓመት በላይ ተጠቅሞበታል። በዚህ አልበቃ ያለው ግፍ የሰራ ግፍ ይጠራዋል እንደሚባለው ጥቅምት 24 2013 ዓመተ ምህረት የሀገር መከታ የሆነውን የመከላከያ ሰራዊት በመካድ ከኋላው የክህደት አፈሙዙን በማዞር የጭካኔ ጥጉን ፈጽሟል። ከክህደቱ በኋላ የአማራ ልዩ ኃይል ሚኒሻና የሀገር መከላከያ ሰራዊት በወሰዱት የጋራ የህግ ማስከበር ዘመቻ አሸባሪው ትህነግ ተንኮታኩቶ በመበታተን ኑሮን በጫካ አድርጎ ቆይቷል። ከወራቶች የህግ ማስከበር ዘመቻ መልስም የሀገራችን መንግስት የትግራይ ህዝብ የማሰቢያ ጊዜና ገበሬውም አዝመራውን እንዲያከናውን የተናጠል ተኩስ አቁም ወስኗል። ውሳኔውን ለሰላምና ለልማት ከመጠቀም ይልቅ የአሸባሪው ቀሪ ቡድን ዳግም በመሰባሰብ ዓለም አቀፍ ህጎችን በመጣስ ህፃናትን በማሰለፍ በአማራ ክልል ዳግም ትንኮሳ እያካሄደ ይገኛል። ከህወሓት የዳግም ጥፋት ድግስ ጎን ለጎንም የአማራ ክልል መንግስት ክልሉን ወደ መጠበቅና ወደ ማጥቃት ተሸጋግሯል። ማይካድራው ጭፍጨፋ አይረሳም። ንጹሃን ዜጎችም ስንቱ ጭፍጨፋ ይወላችን እናውቅ ጉዳይ ነው። ዛም አልፎ አሁን ያለበት ሁኔታ ይታወቃል። ያው በቅርብ አመራሮቻችንም ያለው የሚሰጠን ተልእኮ ለመወጣት ሁላችንም ቁርጠኛ ተዘጋጀ ነው ቁርጠን ተስተናል። ህወሓት እንግዲህ የአማራን ክልል ህዝብ አጠቃለው ማለት እንደኔ ህልም ነው የሚሆነው እንጂ አማራ ክልል አጠቃላይ ያለው የሰራዊቱን እንቅስቃሴም የህወሓቶችም በደንብ ያውቁታል። ከዚህ ቀደም የተለያዩ ትንኮሳዎችን አድርገዋል። አይቀጡ ቁጣት እየተሰጡ የተመለሰበት ሁኔታ ነው ያለ። አሁንም የሚሞክሩ ከሆነ ተዋርደውና ሽንፈታቸውን ተከናንበው ይመለሳሉ እንጂ አማራ ክልልን እናሸንፋለን ማለት በጣም ዘበትና የማይታሰብ ነገር መሆኑን መታወቅ መቻል አለበት። የአማራ ክልልን ትኩረት ያደረገው የአሸባሪው ትህነግን ሴራ ለመከላከል የክልሉ ፖሊስ ኮሚሽን ባለው መዋቅር እየተጠቀመ ሰላምን ለማረጋገጥ እየተጋ ነው። የባህር ዳር አድማ ብተና ፖሊስም የጸጥታ ኃይል ማህበረሰቡ በንቃት ቀን ከሌሊት እየሰራ ይገኛል። በተለይም ህብረተሰቡ ለህልውና ዘመቻው የሚያደርገው ድጋፍ ለሰራዊቱ ትልቅ የሞራል ስንቅ ሆኗል። ወኔ ነው ያው ከስካውን የበለጠ እንድንነሳሳ ነው የሚያደርገው። የተሻለ ነገር አለ ሲቪሉ እንደዚህ እየተነሳኛ የበለጠ ደግሞ ሞራልች ከፍ እንዲል ያደርጋል። የአማራ ክልል ያው ግልጽ ነው ለፍት ነው የሚታገለው አንድ ኢትዮጵያ ነው የሚታገለው። እነሱ ደግሞ ጥቅማቸውን ለማስጠበቅ የአማራ ክልልና የኢትዮጵያ ደምሰው ስልጣን ለማዝ እየታገሉ ያሉ። ስለዚህ እኛ በሰለጠነው ሙያ መሰረት ገብተን አሸንፈን ኢትዮጵያን አንድ ማድረግ መቻልብን። ህወሓት ከድንበር እስከ ከተማ የሸረበውን ሴራ ለማክሸፍና የውርደት ካባ አልብሶ ለማሰናበት በመጨረሻው የህልውና ዘመቻ ድል ለመቀናጀት በየደረጃው የፖሊስ ሰራዊቱ የማዕዘን ድንጋይ ሆኖ እየተከላከለ ይገኛል። እንደ ሴትነታችን ሳይገድበን ከወንዶች እኩል ተሰልፈን የሀገራችንን ሰላም እና ደህንነት እየጠበቅን ይገኛለን። እኔ በፊትም ስገባው ለህዝቤ ነው የገባሁትኝ። አሁንም በህይወት እስካለው ድረስ ለህዝቤ እስከ መጨረሻው ድረስ ያው በቁርጠኝነት ህዝቤን አገለግላለሁ። አሁንም ኮሚሽኑ የሚሰጠኝን ግዳጅ ያው በአግባቡ እንደምወጣና ድል እንደምናደርግ ተስፋ አደርጋለሁ ከፈጣሪ ጋር ማለት ነው። በእኛ በኩል ነገም ዛሬም ለህዝባችን ነው የወጣ ነው፣ ወደፊትም ለህዝባችን ነው የምናገለግለው። ሁሉም ጠር እንኳን ያለ ዝግጁ ነው። ነገ ተነስ ብትለው ተነስቶ የሚሄድ ጦር ነው ያለ። ዛሬውኑ ተነሽ ቢሉኝም እኔ ለመሄድ ዝግጁ ነኝ። በቃ ሂጄ እዛ ህዝቤን ባገለግል፣ ህዝቤን ነጻ ባወጣ፣ የክልሌን ዳር ድንበር ባስከብር እኔ ከምንም በላይ ደስተኛ ነኝ። አሸባሪው ህወሓት በእውር የጭፍኔ የኢትዮጵያን ልማትና ሰላም ለማደናቀፍ የሽብር ተግባሩን እያከናወነ ይገኛል። በዚህም ኢትዮጵያ የክተት የአንድነት የሰላም ማስከበር ተግባሯን በማጠናከር ከኢትዮጵያ ሰላም ወዳድ ክልሎች ጋር በመሆን ህልውና ዘመቻ መሰለፍ መቻላቸው ጠላትን በጋራ የመደምሰስ አንድነትን ያረጋግጣል። ህወሓት ያለውን ሴራ ለመወጣት እኛ ከምንም በላይ ብቁና ዝግጁ ነን ብለን ተዘጋጅተናል። እኔ ትህነግ ደግሞ ማውገዝና ማክሸፍ ባለብን መሰረት የተሰጠነን ተልእኮ በአግባቡ መወጣት ከኛ ያለብንን ሴራ ማውገዝ አለብን። መጀመሪያ እኛ
ከዚህ ከክልላችን ውስጥ የተሰጠንን ተልኮ እየሰራን ብንቆይም አሁን ደሞ ወደ ዳር ላይ የተነከሰውን ትንኮሳ በተሰጠንን የስልጠና መሰረት ተጠቅመን መወጣት እንዳለብን ዝግጁ ነን። የህዋት አሸባሪ ቡድን በክልላችን ላይ የተለያዩ እንቅስቃሴዎችን እያደረገ ነው። ለማንኛውም ሰው አይደለም የተደራጀው ሰራዊት ይቅርና ማንኛውም የክልላችን የጸጥታ አካላት በዝግጅት ላይ ያለበት ሁኔታና ማንኛውንም ነገር ለመመለስ በአሁኑ ሰዓት ምንም አይነት የሚያግደው ነገር እንደሌለ ያለበት ሁኔታ ነው ያለን። የሌላ ክልሎች ወደኛ ክልል ሰራዊት ጋር ተቀላቅለው ግንባር ላይ መሰለፋቸው የበለጠ የኢትዮጵያን አንድነት የሚያረጋግጥና አማራ ከሌሎች ወንድሞቹ የጸጥታ ኃይል ጋራ ተባብሮና ተሳስሮ አመርቂ ውጤት ያስመዘግባል። ለአንድነታችንም ትልቅ መሰረት ነው ብዬ ነው የማስበው። በተለይም አሸባሪው ህወሓት የሽብር ተግባሩን የተለያዩ ዘዴ የያዙ በርካታ ዜጎችን የማሰማራት የተንኮል እቅድን ባለቤት ነው። ይህንን እቅዱን ለማሳካት አንዱ የትኩረት ቦታው ባህር ዳር በመሆኑ ይህንን ለመከላከል የአድማ ብተና ፖሊስ በተጠናከረ የአሰራር ስልት ተግባሩን እያከናወነ ይገኛል። ህወሓት ይነሳል ይይዛል የሚባለው ነገር በቃ የማይታሰብ ነገር ነው። ለምን ቢባል ሙሉ የኛ የአማራ ክልልም አይደለም የአማራ ክልል ከየክልሉ የተወጣጣው ሰራዊት ሙሉ ዝግጅነት አድርጎ ወደ ውጊያ ያለ ነገር ነው። ማሰብ ይቻላል። እነሱ ሊያስቡ ይችላሉ። ወደ ክልላችን ድንበር እንዲገቡ አንፈቅድም። የራሳችን አቋም ነው። የተሰጠውን ታልኩ ሀገራዊ ግዴታ መወጣት ኃላፊነታችን እንዳለብን ይሰማኛል። ማንኛውም አባል ለዚህ ዝግጁ ነው። አድማ ብተናን በመሆናችን ከተማችን ያው የለውን ስራ እየሰራን ነው ያለነው። እጀባላ በጎን የሚሰጡ አድማ መቀላቀል ስራዎችም አሉ። እነሱንም እየሰራን ነው። አሁን ደግሞ አገራዊ ግዴታ ነው። ይሄን ግዴታ ደግሞ እኛ በሶስተኛ ደረጃ ላይ መወጣት አለብን። አዎ፣ ያው ከተማ ላይ ፓትሮል እናደርጋለን። ፓትሮል እናደርግበት ሰዓት ያው ከድሮ በተለየ በነቃ ተሳትፎ ነው የምንንቀሳቀሰው። ከሲቪሉ ከተለያዩ ጥቆማዎች እንዲሰጡን አፕሪሼት እናደርጋለን። እነሱን ወደኛ እንዲመጡ አብረን ለምን እንድንሰራ የምናደርገው ሁኔታ አለ። ኬላ ፍተሻ ላይም ከድሮ በተለየ የተለያዩ ጥቃቅን ነገሮች ሳይቀር እየፈተሽን ቁጥጥሩን ጠበቅ አድርገን የያዝንበት ሁኔታ ነው ያለው። ከውጭም ከውስጥም የሚደረጉ ትንኮሳዎች አሉ። ግንባር ላይ ብቻ ሳይሆን ባህር ዳር ከተማ ላይ አጠቃላይ ሰራዊታችን ህብረተሰቡን በማነቃነቅ ሌሎች የጸጥታ ኃይሎችንም ጭምር ከጎን በማሰለፍ በከተማችን ላይ ጥቃት ይደርስባቸዋል የሚባሉ ነገሮችን ሌት ተቀን እየሰራ ያለበት ሁኔታ ነው ያለ። ህብረተሰቡም የተለየ ነገር ካለ ለአድማ መከላከላችን ጥቆማ እየሰጠ ያለበት ሁኔታ ነው ያለ። ስለዚህ አሁን ባለው ነባራዊ ሁኔታ ህዝቡና የጸጥታ ኃይሉ እጅና ጓንት ሆኖ እየሰራ ያለ ስለሆነ ከተማ ላይ ያን ያህል ችግር ይፈጠራል ብለን የምንሰጋበት ሁኔታ የለም። ምክንያቱም በተገቢ መንገድ እየሰራን ነው ብለን ነው የምናስበው። እንደኛ እንደተደራጀ ሰራዊት በተለይም አሸባሪው ቡድን በርካታ የሽብር ተግባሮችን በየአካባቢው ከመፈጸም ወደኋላ የማይል ጸረ ኢትዮጵያ በመሆኑ የአድማ ብተናው ፖሊስ ይህንን ለመከላከል ከተለያዩ የጸጥታ አካላት ጋር ተቀናጅቶ እየሰራ ይገኛል። ከማህበረሰቡ ጎን ሆነን ከአድማ ብተና ሙሉና ከፌደራል ፖሊስም ከሁሉም የፖሊስ አባላት ጋር ከጎን ሆነን ያለውን ችግር ለመወጣት ዝግጁ ነን። ሰራዊቱ፣ ህዝቡ፣ ምንሻው፣ የተለያየ ሌሎች አጋር የጸጥታ ኃይሎች የሚባሉትም ጭምር ለዚህ ሀገራዊ ጥሪ ፊት ለፊት ያለምንም ነገር እየመጡ ያለበት ሁኔታ ነው ያለ። ይሄ የሚታየው ለሀገር ባለውለታነትን አማራ ደግሞ እንደ አማራ የሚታወቀው በእንዲህ አይነት ቀን ሁሉም ሰው አክቶ መጥቶ የአማራን ጠላት የሆነውን ሰብሮ ይመልሰዋል። አሸባሪው ትህነግ አማራን እረፍት ለመንሳት የሁከት ተግባራትን እየፈጸመ ይገኛል። በመሆኑም ማህበራዊ እንቅስቃሴያችን ከወትሮ በተለየ ሁኔታ አካባቢን ተደራጅቶ በመጠበቅ የተለያዩ እንቅስቃሴዎች ሲታዩም ለጸጥታ ኃይሉ ጥቆማ በመስጠት አሸባሪው በሀገራችን የዘራውን አሜኬላ በመንቀል ሀገራችንና ህዝባችን የሰላም ባለቤት እንዲሆን የበኩላችንን ድርሻ ልንወጣ ይገባል። ህዝባችን ያው የተለያዩ ጸጉረ ልውጥ ሰዎች ሲያይ ለፖሊስ አካል ልዩ ኃይሉ ጥቆማውን እንዲያደርስ የበኩሉን የበቃ አቅሙ የፈቀደውን ሁሉ ድጋፍ እንዲያደርግ ነው እኔ ጥሪ ማቀርበው። ሲቀጥል ደግሞ አሁን በየቦታው ስልጠና አለ። እዚያ አካባቢ ሰርጎ የሚገባ ምናምን ሊኖር ስለሚችል በቃ የተለየ ነገር ሲያዩ ህብረተሰቡ ለፖሊስ ለሚመለከተው አካል ለጸጥታ አካል ጥቆማ እንዲያደርስ ነው መልእክት ማስተላለፍ እንፈልገው። ህዝባችን ምንጊዜም ከሰራዊታችን ጎን እንዳለ ይታወቃል። አሁንም የተቃጣብን ትንኮሳ አለ፣ የተቃጣብን
ወረራ አለ እሱን ለመመለስ ከህብረተሰቡ ይጣበቃል ብዬ ማሰበው አንደኛ ከሰራይቱ ጎን መሰለፍ መቻል አለበት ሰራይቱ ግንባር ድረስ ይሄደ የተለያዩ አስቤዛዎችን ማቅረብ አለበት የሞራል ስንቅ ማረግ አለበት አርቲስቶችም ጭምር ይሄዱ ሰራይቱን ያነቃቁ ለአገሩ ያማራ አንድነት የኢትዮጵያ አንድነት ማለት ነውና ይሄንን በድል እንድናጠናቅቀው የህብረተሰቡ ድጋፍ ከመቻውም ጊዜ በላይ መጠንከር መቻል አለበት የሚል ነገር አለኝ ፕላስቱዛት ከተማችን ላይ የተለየ እንቅስቃሴዎች ካሉ ባስቸኳይ ለጸጥታ ኃይላችን ጥቆማ እንዲሰጥ ወጣቱ ከመቻውም ጊዜ በበለጠ አካባቢውን መጠበቅ መቻል አለበት የባህር ዳር ወጣት እንደሚታወቀው በጣም ንቁና አካባቢውን ከጸጥታ ኃይል ጋራ ሆኖ እየተጠበቀ ያለበት ሁኔታ ነው ያለ አሁንም ይሄንን ያለውን ችግር ግምት ውስጥ በማስገባት ከዚህ በበለጠ ለተቀን ከጸጥታው ጎን ሆኖ መስራት መቻል አለበት።